ዩቲዩብ ከባለፈው ቪዲዮ የቀጠለ ቪዲዮ ነው። ፓርት ቱ ካልኩሌተርን የመስራት ጃቫስክሪፕትን በመጠቀም ነው። ኦኬ ባለፈው እንዳቆምነው ፎርም መስራት ጋር ነበር የቆምነው። ፎርምን እንዴት እንሰራዋለን? ፎርም ምንድን ነው? መረጃ ወይም ማስገቢያ ለመሰብሰቢያ ያገለግለናል። ክሬቲንግ ፎርም እንደተለመደው ኮንቴነር እንፈጥራለን። ዶክሜንት create element ኦኬ እንደዚህ ከፈጠረን በኋላ ለፎርም ደግሞ ክላስ ኔም ያንኛውን ክላስ ኔም የመስጫ መንገድ መጠቀም ትችላላችሁ። ግን እኔ የምመርጠው ክላስ ኔም ይሄኛውን አሰጣጥ እመርጠዋለሁ። ግን ያኛው መንገድ አሪፍ ወይም ቀለል ያለ ይሄኛው መንገድ የምመርጥበት ምክንያት ይሄኛው መንገድ ይቀለኛል ማለት ነው። እዛ ነው የምመርጠው። ይህን የምናስገባው ዲፎርም ዲስፕሌይ ካልኩሌተር ከሚለው ነው ፔንድ የምናደርገው። ፔንድ ፎርም finish times D for display calculator is defined ይላል። 15 መስመር እዚህ ጋር ስትሰሩ በነገራችን ላይ ኮንሶል ሎግ ላይ ራሱ ያሳያችኋል። የሚያሳያችሁ መስመር ላይ አሁን ትክክል ነው። በዲ ካልኩሌተር ፎርማችን እዚህ ጋር አለ ማለት ነው። ኦኬ ፎርማችን እዚህ ጋር አለ ማለት አሁን ወደ ቀጣይ ስራችን ማምራት እንችላለን። አሁን ምን መስራት እንችላለን? ኢንፑት ወይም ማስገቢያ። ኢንፑቱ ለምንድን ነው የምንለው? ቁጥር ስንነካ የሚያጫውትልን ቁጥር ማስገቢያ እንጠቀማለን ማለት ነው። ክሬቲንግ ዲስፕሌይ ኢንፑት ኦኬ ኢንፑት እንፈጥራለን ማለት ነው። ይሄን እንዴት ነው የምንፈጥረው? ኮንስት ዲስፕሌይ ኮንስት እና ሌት ከሚል ውጭ ደግሞ var የሚባል ሌላ ኮንቴነር የመክፈቻ መንገድ አለ። varም ተመሳሳይ ነው። ጥቅሙ ልክ እንደዚህ መጠቀም እንችላለን። ኢንፑት ኦኬ ዲስፕሌይ class name display display type input እና የመጨረሻ name append አላደረግነው form append
ኦኬ ካልኩሌተር ጋር ፎርም አለን። ከፎርሙ ጋር ግን ዲስፕሌይ አሁንም አልመጣልንም። ስለዚህ የሆነ ችግር አለ ማለት ነው። በትምህርት ጥቅት እንዳስፈች ከሆነ ስለማይመጣላችሁ ቼክ አድርጉ። ኦኬ ኢንፑታችን ክላሱ ዲስፕሌይ ነው። ታይፑ ቴክስት እንደምታዩት ታይፑ ቴክስት ነው። ኔሙ ዲስፕሌይ ነው። ክላሱም ዲስፕሌይ ነው። ልክ የባለፈውን ማየት እንችላለን። የባለፈውን የምትመለከቱት ከሆነ ኤችቲኤምኤልን ተጠቅመን የሰራ ነው። ፎርሙን ተመልከቱት። ኢንፑቱን ታይፑ ቴክስት ነው። ክላስም ዲስፕሌይ ነው። ኔም ዲስፕሌይ ነው። ልክ እንደዛኛው ደግሞ እኛም አሁንም ክላሳችን ዲስፕሌይ ነው። ታይፑ ቴክስት ነው። ኔም ዲስፕሌይ ነው። በኤችቲኤምኤል ማድረግ የሚቻለውን ሁሉ በጃቫስክሪፕት ተጠቅመን መፍጠር ችለናል ማለት ነው። በመቀጠል በተኖችን እንፈጥራለን። ሆነስት በተን ስንት ቁጥር ነው? የባለፈው ምሳሌ አድርገን ኤሲን በተን ኤሲን እንስራ። ኤሲ ቴሌፎን ዶክሜንት በተን እየፈጠርን ነው። በተን ኤሲ ቴክስት ኮንቴንት ሆነ ኤሲ ኦኬ በተን ኤሲ ቴክስት ኮንተንቱን እንደዚህ ቴክስት ኮንተንቱ ኤሲ ማለትም ልክ ኤሲ ተብሎ ይሄ እንዲጻፍልን ቴክስት ኮንተንት ተቀላቅሎ ያለበተ ነው እንጠቀማለን ማለት ነው። አላስገባሁትም ለዛም አይታይም። በተን ፈጠርን እንደዚህ ታየልን። ከዛም በኋላ በመቀጠል እንደዚህ እንድታየልን አፔንድ ማድረግ እንችላለን። ግን አፔንድ ማድረግ ከማድረጋችን በፊት ባለፈው እንደምታዩት እነዚህ አራቱ ለብቻ እንዴት ሆኑ ካለን በአራቱ እነዚህ እያንዳንዳቸው በተለያየ ዲቭ ነው እናያለን። መከፋፈያውን አንድ ዲቭ እሰራለታለሁ ማለት ነው። ከላይኛው ካለው ኮፒ በማድረግ ቅደም ላሉ
ይሆን